ናፍቂ ወይ ቀሚስ ያም ዛሬ ቀሚስሽን በጣም ነው ወደድኩት በጣም እስቲ በእናትሽ ተንቀሳቅሰሽ አሳይኝ ተሽከርከሪበት እስኪ በጣም ነው የሚያምሩ ለመሽከሽከ ወይ ነው ግዴ ጸጉርሽ ወደቀ ወይ ምንድን ነበር ያረክሽ በምንድን ነው ያሰርሽ ክሊፕ ወይ ነው ግድሽ ተዋረድን አዋረች በእናትሽ ምን ሆኖ ነው ምን አቃል ምንድን ነው የምትጠቀሚው አንቺ አንም ክሊፕ ነው ግን አንዳንዴ እንደዚህ አርቲፊሻል ጸጉሮችን ስንጠቀም የተለያየ ማያያዣ መንገድ አለ አይደል ስፌት አለ ክሊፕ አለ አሁን አሁን ደግሞ ግሉም ይባል ነገር ይሄ ማጣበቂያው መጥቷል የሚባል ሰምቻለሁ እኔ እንኳን ተጠቅሜው አላውቅም አይደለም እኛ ጋር ተጀመረ እንዴ ሷሪፍ ነው አዎ አንዳንድ ቦታዎች እንደሚሰሩ ሰምቻለሁ መቅዲ ጸጉራችን እንዲወደቀ ከመቀጠል ግን ዛሬ ሊያ በስለውበትዎ ፕሮግራሙ ለምን ስለግሉ አታሳየን እናትሽ ነኝ ግሉም ባረክሻለኝ እንዳይወድቅ በል ልጅ ደግሞ በእናትሽ አታዋርጂ ስለውበትዎ ይቀጥላል መልካም ጊዜ ሰላም እንዴት ናችሁ? እንደምን ዋልሽ ልጅ? ሰላም አለን። ጸጉር እየሰራሽ ነው መጣን? አዎ ጸጉር እየሰራው ነው የምጣሹ። ደጋጣሚ ሆኖ እንግዲህ ውበታችንን ለማጉላት ምን እንጠቀምባቸው? እንደ ጸጉር ስፌት ጸጉራችን ላይ የምናጣብቀው ግሉ ምንድነው የሚጠቅመንስ የሚጎዳን ነገር ለማለት ዛሬ እናንተ ጋር መጥቻለሁና ጸጉር አይጎዳም። ምን እየሰራሽ ነው ዛሬ? ስፌት ነው የምሰፋት። እንዴት ነው ስፌት የምትሰሩት? ስፌት ያው ከፊቷ ስታይል ጋር በቀን ከቀንድዋ ስታይል ጋር ነው ስፌት የምሰፋው እና በምትፈልገው ሼፕ ስታይል ነው አሁን አጭር ነው ለምሳሌ የምሰራት ሙቀትም ስለሆነ ጸጉሯን በማይጎዳ መልኩ ውስጥ ገብቶ ነው የምሰራት ሙሉ ስፌት ነው የምሰፋው አሁን አንቺ ስታይሊስት ነሽ እና ሰው የራሱን ስታይል ይዞ ይመጣል ከፊቱ ጋር ማሄድ ግን በቃ የተለመደ አይነት ስፌት ሲባል አንድ የተለመደ አይነት ነገር አለ አይምሯችን ውስጥ ያን ብለው ሲሉሽ ምን ታደርጋለሽ ያን ሲሉኝ የተለየ ከፊታቸው ስታይል ጋር ሚል ሰፋቸው አሳምናቸዋለሁ እና ደግሞ የሳዩኝን ራሱ በኔ በማሳያቸው ስታይል እንዲመርጡ አረጋቸዋለሁ እና ከፊታቸው ጋር ሚል ስታይል ሰራለሁ ደንበኛቸው በጣም ብዙ ጸጉር ነው ያላት ብዙ ጸጉር ነው ያላት ግን ቁመት የለው እና ብዙ ጊዜ ደግሞ ጅብ ተጠቃሚ ናት አንተን ቶልቶሎ ይፈርስባታል ስለዚህ ለዛ ነው አሁን ስፌት ላይ የምትሰፋው አሁን እሷ ትንሽ ክብ ፊት ነው ያላት ከግንባሯ ሞጣ ያለች ነው ምን አይነት ስፌት ነው የሚሆነው ለዚህ ጸጉር የሚሰፋት ባንድ ሙሉ ስፌት ሆኖ ግን ባንዱ ግን ገለጥ ያለ ስፌት ነው ማለት የሚሰፋት ቁርጥ ነው ስፌቱ ድሮ ልጅ እያለ እንደዚህ እንሰራ ነበር አክምባሉ ስፌት ይባልና አሁን ከላዩ ነው የሚጨመረው አሁን ከላይ ነው አሁን እንደዚህ ተሰራ እንጂ ክፍያው በፈለገችው ስቴፕ ነው የሚከፈለው እስና ባንዱ ለዘብ ባንዱ አጠሪላ ሙሉ ስፌት ነው የሚሰራ በየስንት ጊዜው ግን እየፈታን ብንሰራ ነው ጥሩ የሚሆነው ቢመከር 15 ቀን አንቺ እንግዲህ ደንበኛሽን እስክትጨርሻት እዛ ጋር የግሉ አሰራር ላይ ደግሞ ለፍሰቴ ሰላም እንዴት ናችሁ ሰላም የሚያምር ጸጉር እየሰራክ ነው ያየው አዎ ራስን አስተዋቀኝ ሽሮብል ባላሉ ስታይሊስት ሮብል ላይ አሁንም መሰራት በግሉ ያጣበኩላት ነው ያለሁት ኢማን ሄሮን በግሉ ጸጉርን ማጣበቅ ምን ያህል ጊዜ ሆኖ እየተዘወተረ ከመጣ እየተለመደ አዎ ብዙም ረጅም ጊዜው አይደለም እንደ ኢማን ሄር እንደ መሰፋቱ እንደ ክሊፑ አይደለም ከክሊፕ በኋላ የመጣ ነገር ነው አሁን ላይ ግን እየተለመደ ያለና አሪፍ ነገር ነው በምንድን ነው የምታጣብቁት ግን እኔ ነው ግን ለራሱ ለጸጉር ለማጣበቂያ ተብሎ ነው የተሰራው ትክክል አዎ የራሱ የጸጉር ነው አለው የራሱ ማስለቀቂያም አለው እንትን ሲል ሪቨርም አለው ይሄ ግሉ ነው እሱን ቀብተን እዚህ ላይ መለጠፍ ነው እዚህ ጋር እንደምታዩ ጸጉሯ ላይ ወይስ ቆዳው ላይ ነው ቆዳ ላይ ነው የምንለጥፈው ጸጉሩ ላይ አንለጥፈው ቆዳው ላይ ምንም አይነት ሳይድ ኢፌክት አያመጣም ምንም ሳይድ ኢፌክት የለውም 15 ቀን እና መቆየት ይችላል 15 ቀን ቆዳው ላይ እንዳለ ማውረድ ስትፈልግ መንቀል ስትፈልግስ መንቀል ስትፈልግ ሪሙቨር አለ የራሱ አለው አዎ በሱ እናወጣዋለን እሱ ግን ሪሙቨሩ ለዚህ የሚያገለግለን አለኛ ሀገር በስፋት ይገኛል በተለምዶ ነው
የሚነቀለውም የሚለጠፈውም ይባላል። ምን ትላለህ አንተ? አይ እንደዛ አይመስለኝም። አለው የራሱ የሆነ ነገር አለ። ማጣበቂያው ሲመጣ ከማጣበቂያው ብቻውን አይደለም የሚመጣው፣ አብሮት ነው የሚመጣው። አዎ አያ ስንገዛው አንድ ላይ ነው የምንገዛው። እዚህ አጣብቀንላት ቤቷ ሄዳ ተነቅለው፣ ምክንያቱም ጸጉሯንም እንትን ሊልባት ስለሚችል እዚሁ ባለሙያ ላይ ነው። እዚሁ ባለሙያ ጋር መጣ። እንደዛ ሲሆን ወሪ መከራል። የዚህ የጸጉር ማጣበቂያ ግሉ ለአይላሽ ማጣበቂያ አይሆንም ማለት አለው? አይላሽ የራሱ ነው ያለው። በተለምዶ ግን ጸጉራቸውንም ምንድን ነው የሚባለው? ይሄ በአሚር የማጣበቅ ነገር አለ። እንደሱ ገጥሞ አያውቅም? እንደዛ ብለው ሰዎች ነግረው አያውቁም? በፍጹም። ይሄኛው ጸጉር በአሚር ማጣበቅ፣ ከዛ ለማስለቀቅ የምንጠቀምባቸው ነገሮች ከጸጉር ጋር የማይሄዱ ነገሮች ናቸው። እንደ ባለሙያ ምን ትላለህ? በጣም ከባድ ነው፣ ሪስክ አላቸው። እሱ ነገር ተጠቀሙ ማለት በቃ ከዛ በኋላ ጸጉሩ እንትን ነው የሚሆነው፣ ወይ ቆርጠሽ ነው የምታወጪው። እንዳልኩሽ ቅድም የራሱ የሆነ ነገር ያስፈልገዋል፣ የሚያስለቅቀው ነገር ማለት ነው። ይህም በቀላሉ የሚያስለቅቀው የራሱ ሪሙቨር ስላለው በእሱ ነው እንትን የምንለው። ዋናስ ቢገቡበት? አሁን ችግር የለው። መግባት የሚፈልግ ሰው ቢኖር ችግር የለው። ኖርማሊም እኮ ትታጠበዋለች። ስትታጠብ አንዳንድ ቦታ የመልቀቅ ነገር አለ። እሱን ሪተች እናደርገዋለን እንደገና። አለማስለቀቂያ ግን የሚለቅበት አጋጣሚ አለ? አይ ያው ሲታጠብ አንዳንድ ቦታ ላይ መልቀቅ እንትን አለው እንጂ ያለማስለቀቂያ እንትን ባልሽው ቁጥር ከጸጉሩን ይዞት የመነቀል ነገር ይኖረዋል። ጸጉሩን ሊነቅለው ይችላል። አሁን ላይ ላለው ስታይል ግን ግሉ ጥሩ አማራጭ ነው ብለህ ነው የምታስበው? አሪፍ ነው፣ በጣም አሪፍ ነው። ያው እንደምታየው ነው። አንቺም መጨረሻ ላይ ደግሞ ሁሉንም አድርገን ሰርተን ስታየው ውጤቱን ታየዋለሽ። በጣም ጥሩ ነው። ግን አንዳንድ ጊዜ ግሉ ይለቅብኛል ሳደርግ ይወጣል። በዚህ ጋር ምን ሲሆን ነው ማለት ነው? አንዳንድ ቦታ ላይ ይለቃል። የፀጉር ስፌት ባለሙያ ነሽ? ማን እንበል ስምሽ? ቤቴልሄም ይባላል። ቤቴልሄም፣ እዛ ጋር ካየሁት የፀጉር ስፌት አሰራር ደግሞ ያንቺ ይለያል። ፍላት እንዲሆንልሽ ማለት እንደፈለግሽ አድርገሽ ትጠቀሚበታለሽ። እንዳየሽው ሹሩባው ቀጫጭን ነው፣ የተለያየ አሰራር ነው ያለው። አዎ፣ ለነ ከስተመሮቹ የሚመቻቸው ማለት ነው። ሹሩባው ቀጫጭን ሲሆን ስፌቱ ላይ ምን ለውጥ ያመጣል ማለት ነው? ስፌት መሆኑን ሞር አያስታውቅም ማለት ፍላት ይሆናል። እንደፈለግሽ ለማስያዝም ብትለቂውም እንትን አለው፣ ኮንፈርት አለው ማለት ሹሩባ በቀጠነ ቁጥር ሞር ለጥ ይላል፣ ፍላት ይሆናል ማለት ነው። አሁን ግን እንትኖች እየመጡ ነው፣ ኮፍያዎች እየመጡ ነው። እንደፈለገ መስታወስ ላይ ቆመን የፊታችንን ስታይል እያየን የምናደርጋቸው የቱ ጥሩ ነው ትያለሽ? ኮፍያው ጥሩ ነው ወይስ ስፌት? ሞር እኔ ኮፍያው አልደግፍም። ለምን? ምክንያቱም እንትን አለው፣ ሙቀት አለው። ስልሽ አልደግፍም ስልሽ መጥፎ ነው ማለት አይደለም። ሙቀት ስላለው ጸጉርሽ ሹሩባ ተሰርቶ ያርፍልሻል፣ መጥፎነት ማለት ሳይሆን ማለት ነው። ግን ሲሰፋ ደግሞ ይሄ ፔስትራ ተሰርቶ ነው እንደ ስታይልነት የሚጠቀሙበት ማለት ነው። አዘውትረው ግን ስፌት የሚሰፉ ሰዎች የጸጉራቸውን ጤንነት ለመጠበቅ ምን ማድረግ አለባቸው? የተለያየ ቅባቶች ቀባሉ። አሁን እዚህ ከስተመሮች ቅባት ኖር ውስጡ ሹሩባ ስለሚሰራ ምንም አይነካውም፣ እሳት አይነካውም፣ ምንም ስለማይነካው የሚመችሽ ለቆዳሽ የሚመችሽ ቅባት መጠቀም አለባቸው። በጣም ነው የሚያምረው። እኔ ራሱ በረጅም ጸጉር ቀን ነው እንቀያየር እንዴ? ቻለንጅ ላይ እንዴት ነው ግን ከዋጋ አንጻር ይሄ ይወደዳል ግሉ ወይስ ክሊፕ? ያን ያላል፣ ያው ብዙ አይወደድም። ልዩነት ግን አለው? ልዩነት ይኖረዋል። የቱ ጨምረ? ትንሽ ያደክማል። ከምን ከድካማ አንጻር ይሄ ጨምረ? ክሊፑ ያው ኖርማል መሰካት ነው፣ አንዴ ነው የሚሰራው። ይሄ ግን አንድ ባንድ ነው፣ ጊዜም ይወስዳል። እንዳየሽው በጣም ነው የሚያምረው። አዎ ጸጉሯ ነው የሚመስለው፣ ምንም እንትን የለውም። ለአጭር ጸጉርም በዛው በጸጉሩ ቁጥር እንትን ልክ ይገባል። አዎ ቀደም እንትን ምናምን የለውም። ማዘን ጠሻታል በደንብ። አዎ ከፊቷ ቅርጽ ጋር የሚሄድ ተስማሚ የጸጉር ስፌት። አዎ ቆንጆ ነው በጣም።
በተመሳሳይ አይነት ሁኔታ ግን አሁን ኮፊዎች እየመጡ ነው። ኮፊያ ያደርጋል ሰው። የቱ ጥሩ ነው ትያለሽ? ኮፊያው ነው። ኮፊያው ለአንድ ቀን ነው የሚጠቅመው። ለውለቀለ ሶስት ቀማልት እንደዚህኛው ብዙ ኮንፈርት የለው። በዛ ላይ ይሄ በቃ እንደራሷ ጸጉር ነው እንደፈለገች ብታረጋው። ስለ ጸጉር ስለ ስፌት ጥሩ ማብራሪያ ሰጥተሽኛል። በጣም ነው ማመሰግነው። እናመሰግናለን። ጸጉር ቆንጆ ነው። እሺ ቴንክ ለመጣችሁ ደስ ብሎናል። እናመሰግናለን። እሺ እኔ በጣም አመሰግናለሁ። ስለ ጸጉር ስፌትና የፊታችን ቅርጽ ምን ይመስላል ብለን እንዲሁም ስለ ግሉ አጠቃቀምና በቅቶን ስናነሳው ደግሞ የሚያስከትለው ነገር ምንድነው የሚለውን ነገር የስለውበትዎ ፕሮግራማችን ይሄን ይመስል ነበር። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።